ተአምረኛው አምሮ በህይወት ተአምር ሊሰራ ያንተን ተዛዝ በተጠንቀቅ በመጠበቅ ላይ ነው። የሚጠብቀው ያንተን ተዛዝ ብቻ ነው። የመጽሐፍ እንዴት ሳይንሳዊ በሆነ መንገድ አምሮህን እንደምትታዘው የሚያስተምር መጽሐፍ ነው። ሐኪሞች ለታካሚዎቻቸው የሚሰጡት የውሸት መድኃኒት ወይም ፕላሴቦ ይባላል። ሰዎች ከካንሰር ተፈውሰዋል፣ ከሞት ወደ ህይወት መጥተዋል። ምንም ማድረግ የማይችለውንና የውሸት የሆነውን መድኃኒት እውነተኛና ገዳይ ነው ብለው ራሳቸውን ለማጥፋት ተጠቅመውበት ሞተዋል። የዳኑትም የሞቱትም ስላመኑ እንጂ መድኃኒቱ የውሸት ነው። የውሸት። ስለዚህም ከሞት ህይወትን ብትፈልግ ተአምሩ አእምሮ ውስጥ ይገኛል። ከውድቀት ስኬትን ብትመርጥ ተአምረኛው አእምሮ ይችላል። ከአርባ ቀን እድል ይልቅ በረከትን ብትሻ አእምሮ ተአምር ይሰራል። ከድህነት ሁለንተናዊ ሀብትን ብትፈልግ ተአምረኛው አእምሮ ዋስትናህ ነው። ይህ የሚሆነው ግን የፕላሴቦ ኢፌክት ሲገባ፣ የአእምሮ ኒውሮኖች አሰራርን ስታውቅ፣ ጂኖችህ፣ ሴሎችህ፣ ሰውነት ከተአምረኛው አእምሮ ጋር ያላቸውን ሚስጥር ስትረዳ ብቻ ነው። ተአምርን ከውጭ የሚጠብቁ ሰዎች ተአምረኛ አእምሮ እንዳላቸው የማያውቁ ናቸው። ይህ መጽሐፍ የአእምሮአችንን ተአምረኛነት በሳይንሳዊ መንገድ በማወቅ ትክክለኛ ለውጥ ለሚፈልጉ ሁሉ እየተጻፈ ነው። ምዕራፍ 1 የፕላሴቦ ኢፌክት። ያመንከውን ትቀበላለህ። ሐኪሞች ለታካሚዎቻቸው የሚሰጡት የውሸት መድኃኒት ፕላሴቦ ይባላል። አንድ ቀን የራስ ምታት አመመህና ሐኪም ጋር ሄድክ። ሐኪሙ መድኃኒት ብሎ ነጫጭ እንክብሎች ወይም ክኒኖችን ሰጠ። እነዚህንም እንክብሎች ከዋጥክ በኋላ ራስ ምታት ለቀቀ። ነገር ግን ሐኪሙ የሰጠ እንክብል ምንም አይነት የመድኃኒትነት ባህሪ የሌለውና ከስኳር የተሰራ ነው። ይህ እንዴት ሊሆን ቻለ? እንዴትስ ዳንክ? አሁንም ድረስ በዓለማችን ከሚገኙ የድባቴ ወይም የዲፕሬሽን መድኃኒቶች ውስጥ 80% ፕላሴቦ ወይም የውሸት ክኒን ናቸው። ይህ የፕላሴቦ መድኃኒት ወይም የውሸት ክኒን ሰውን ከድብርት ማዳኑ የሚገርም ነው ልትል ትችላለህ። ግን ድብርትን ብቻ ነው የሚያድነው? ሌላ አካላዊ የሆኑ በሽታዎችንስ ይፈውስ ይሆን? አስማተኞች ትርኢት ሲያሳዩ በእጃቸው ላይ 50 ሳንቲም ይይዙና ናው ዩ ሲ ኢት ናው ዩ ዶንት ይላሉ። ይህም አሁን ሳንቲሟን ታያለህ፣ አሁን ደግሞ አታያትም የሚል ፍቺ አለው። ሳንቲሟንም ከአይን ይሰውሩታል። ይህ የሚያሳየው እምነት እንደሚያድን ሁሉ ይገድላል ማለት ነው። በማሰብ ብቻ የሰውነት አካሎችህን እንደፈለግክ መቆጣጠር የምትችልስ ይመስላል? እያንዳንዱ ሴሎችህንስ ማዘዝ ትችላለህ? አዎ ትችላለህ። ለዚህም የሚሆኑ በርካታ ሳይንሳዊ ምስክሮች አሉ። እምነት ምን ያህል ኃይል እንዳለው የሰው ልጅ ሴሎችን ሳይቀር እንዴት እንደፈለገ በማዘዝ ታምራዊ ለውጥ እንደሚያመጣ የሚያሳዩ ነገሮችን በቀጣዮቹ ምዕራፍ በጥልቀት ከማየታችን በፊት ለአሁኑ የፕላሴቦ ወጋችን ላይ አንድ ታሪክ እንጨምር። የ26 ዓመቱ የኮሌጅ ተመራቂ ፍሬድ ከሚወዳት ፍቅረኛው ጋር በመለያየቱ ጥልቅ ድባቴ ወይም ድብርት ውስጥ ገባ። ህይወት መረረችው። አዲስና ፍቱን ስለሆነ የድብርት መድኃኒትን ማስታወቂያ ላይ ሰማ። እናም ሊገዛ አሰበ። ከዚህ ቀደም በሐኪም የታዘዘለትን የጸረ ድባቴ መድኃኒት ለአራት ዓመታት ወስዷል። የጎንዮሽ ጉዳቶቹ ሲበዛበት መውሰዱን አቆመ። ይህም ጥልቅ መደንዘዝና መጫጫን ውስጥም ከተውት ነበር። እናም አዲሱን መድኃኒት ምናልባትም የተሻለና ጉዳት አልባ ይሆናል ሲል አሰበ። አዲሱን መድኃኒት ገዝቶ መጠቀም ጀመረ። ከወር በኋላ ለቀድሞ ፍቅረኛው ደወለ። ሁለቱም በስልክ ላይ ጥቂት ከተጨዋወቱ በኋላ ስልኩን ጆሮዋ ላይ ጠረቀመባት። ወዲያውም ከፊት ለፊቱ ያገኘውን አዲሱን የድብርት መድኃኒት በሙሉ አነሳና 29 መድኃኒቶችን ቃማቸው። ብዙም ሳይቆይ ባደረገው ድርጊት ተጸጸተ። እናም ከቤት ወጣና መንገድ ዳር ላይ ለእርዳታ መጮ ጀመረ። እርዱኝ፣ መሞቴ ነው፣ እርዱኝ። መሬት ላይ ወድቆ መንፈራፈር ጀመረ። ጎረቤቶቹም ጩኸቱን ሰምተው መጡ። አፋፍሰውም ወደ ሆስፒታል ወሰዱት። ወደ ሆስፒታልም እየወሰዱት ትልቅ ስህተት መስራቱን፣ መድኃኒቶቹን አብዝቶ እንደወሰደና መሞት እንደማይፈልግ ጭምር እየጮኸ ይለፈልፍ ነበር። የድንገተኛ ክፍል ውስጥ ሲገባ ፊቱ ቀላልቶና በላብ ተጠምቆ የደም ግፊቱ 70 እና 80 ደርሶ ነበር። ልቡም በደቂቃ 140 ይመታል። ከላይ ከላይ ይተነፍሳል። በተደጋጋሚ መሞት አልፈልግም እያለ ይጮኋል። ዶክተሮች ሲመረምሩትም የደም ግፊቱ ከመቀነሱ፣ የልብ ምቱ ከመጨመሩና እስትንፋሱ ከመቆራረጡ ውጭ ሙሉ ጤነኛ ነው። ቢሆንም ድምፁ እየደከመና ሰውነቱ እየዛለ መጣ። ግሉኮስም ተሰካለት። ሊያደርጉለት የሚችሉትን ሁሉ አደረጉለት፣ ግን ሊሻሉ አልቻለም። ምን አይነት መድኃኒት እንደወሰደም ጠየቁት። እሱም የመድኃኒቱን ስም እንደማያስታውሰው ነግሮ በእጁ የያዘውን ባዶ ብልቃት አሳያቸው። ዶክተሮቹም የመድኃኒቱ ብልቃት ላይ የተለጠፈውን ኮድ ሲያነቡ በሙከራ ላይ ያለ መድኃኒት ይላል።
ሆኖም ግን ሜሰን ሊሻለው አልቻለም። ጭራሹን ባሰበት አዲሱ ጸረ ድባቴ መድኃኒት ላይ ምርምሩን ለሚሰራው ላብራቶሪ ተደወለ። ከአራት ሰዓትም በኋላ ከላብራቶሪው አንድ ተወካይ ወደ ሆስፒታሉ መጣ። የመድኃኒቱ ብልቃጥ ላይ የተጻፉትን ኮዶችን ካነበበ በኋላ መድኃኒቱ ፕላሴቦ እንደሆነና ወይም የውሸት መድኃኒት እንደሆነና የዋጠው ኪኒንም የምንም አይነት ህመም መድኃኒት እንዳልሆነ አሳወቀ። ሜሰን ይህንን ዜና ሲሰማ የልብ ምቱና የደም ግፊቱ በደቂቃዎች ውስጥ ወደ ኖርማል ሁኔታ ተመለሱ። ይሄ ምንም አይነት ጥቅምም ሆነ ጉዳት የሌለው ኪኒን የሜሰንን ህይወት ሊያሳጣው ነበር። የመድኃኒቱ የመግደል ኃይልም ሙሉ ለሙሉ በጭንቅላቱ የተወሰነ ነበር። አእምሮ ድንቅ ነው። ታመነ በእውነተኛ መድኃኒትና በከረሜላ መካከል ያለውን ልዩነት አያስተውለውም። ሜሰን ሊገድለው የነበረው የራሱ አእምሮ ነው። ከዚህም በፊት ከድባቴ ያላቅቀው የነበረው መድኃኒቱ ሳይሆን የአእምሮ የማመን ኃይል ነው። የፕላሴቦ ተጽዕኖ ብቻውን ተአምር ሰርቶ ለማዳንም ሆነ ለመግደል አይችልም። እዚህ ጋር ስራውን የሰራው እምነት ነው። አእምሯችን ካመነበት ለመፈወስም ለመግደልም ኃይል አለው። ታዲያ የእኛ አስተሳሰቦችና እምነቶች ምን አይነት ተጽዕኖ እያሳረፉብን ይሆን? በማሰብ ብቻስ ለውጥን እንዴት ማምጣት ይቻላል? ቀጥሎ ባሉ ምዕራፎች ላይ እነዚህንና ተያያዥ ሐሳቦችን እያነሳን እንጫወታለን። ምዕራፍ 2 ሐሳቦችህ እንዴት የአእምሮና የሰውነትን ሁኔታ ይለውጣሉ። የዓለማችን የምንጊዜም ምርጥ የጎልፍ ተጫዋች ጃክ በኪሱ 3 ሳንቲሞችን ሳይዝ ወደ ጎልፍ መጫወቻ ሜዳ አይገባም ነበር። የጃዝ ሙዚቃ አቀናባሪው ዱክ ምንም አይነት ቢጫ ቀለም ያለው ወይም ቢጫ የነካው ልብስ ለብሶ መድረክ ላይ አይወጣም። የባንድ አባላቱም ቢጫ ቀለም ያለውን ልብስ እንዳይለብሱ ያስገድዳቸዋል። ሰዎች ከነሱ ውጭ ያለ ኃይል ቀጣይ የሚሆነውን እድላቸውን ይተነብያል ብለው ያስባሉ። አጎትህ በእሁድ ቀን ረዥም ጉዞ ማድረግ ይፈራል። አንተም ጥቁር ውሻ ወይም ጥቁር ድመት መንገድህን ካቋረጡት ቀንህ መልካም እንደማይሆን ትተነብያለህ። መስታወትን መስበር 7 የመከራ ዓመታትን ያመጣል ብላ የምታምን አያት ነበረችኝ። በቻይና ባህል መሰረት ቀይና 8 ቁጥር እድል ጠሪዎች ናቸው ተብሎ ይታመናል። ለምዕራባውያን ደግሞ 13 ቁጥር ገደቢስ ቁጥር እንደሆነች ይነገራል። አንዳንዶች ጭራሹኑ በእድልና በገዳ ያምኑ። ሳይንስና ምክንያታዊነትን የምታስቀድም ከሆነ ሚልኪዎችህ ህይወት ላይ ተጽዕኖ እንዲያሳድሩ ላትፈቅድላቸው ትችላለህ። ሆኖም በእድል አማኝ ከሆንክ 2 አማራጮች ይኖርሃል። እድለኛ ነኝ ብለህ ህይወትህን ታሳምራለህ፣ ወይም ገደቢስ ነኝ እያልክ እያማረርክ ቀኖችህን ታበላሻለህ። ሰዎች እድላቸውን ከሚልኪዎች ጋር የሚያገናኙት ህይወት ከነሱ ቁጥጥር ውጭ እንደሆነች ሲሰማቸው ነው። የእግር ኳስ በረኛ፣ ለስራ ኢንተርቪው የሚጠራ ተመራቂ ተማሪና መድረክ ላይ ቲያትር የሚሰራ ተዋናይ ሁሉም ቀጣይ ስለሚሆነው ነገር እርግጠኛ አይደሉም። ሁልጊዜም ስኬታማ እንደሚሆኑ እርግጠኛ ቢሆኑ ኖሮ ሚልኪ ወይም ገድ ባላስፈለጋቸው ነበር። አንዳንዴ መግባት የሌለበት ጎል ይገባል። አብዛኛው ተመራቂዎችም በመከራ ያገኙትን የስራ ኢንተርቪው ይወድቃሉ። መድረክ ላይ የቆመውም ተዋናይ በቃሉ የሸመደደው የተውኔት ምልልስ ይጠፋበታል። እድል ለአማኞች ታዳላለች። መጥፎ ነገር ይከሰታል ባሉ ቁጥር መጥፎ ቀናትን ያሳልፋሉ። መልካም ይሆናል ሲሉ መልካም ይሆናል። ሁሌም ቢሆን ሚልኪዎቻችንን ከእድሎቻችን ጋር ባገኘናቸው ቁጥር አንድ ነገር እናደርጋለን፣ እናዳላለን። መጥፎ ነገሮች ሲከሰቱብህ ከመጥፎ ሚልኪዎች ጋር ታገናኛቸዋለህ። ብዙ ቀናት በመንገድ ጥቁር ድመት አጋጥሞ ሊሆን ይችላል። ሆኖም የምታስታውሰው የመኪና አደጋ የደረሰብህ፣ ፍቅረኛ ትታ ሄደችበትን ወይም ከስራ የተባረርክበትን ቀን ይሆናል። እጅን ሲያሳክክህም ገንዘብ ያገኘባቸውን ቀናት ታስታውሳለህ። አንዳንድ አትሌቶች በርሊን ማራቶን ላይ እኮ ያልተሳካልኝ ጺሜን ስላልተቆረጥኩ ነው፣ ወይም የለንደን ማራቶን ላይ ያልቀናኝ የለንደን ስም በለ ስለሚጀምር ነው፣ ለደግሞ የኔ ገድ አይደለችም ይላሉ። ሁሌም ቢሆን መጨረሻ ላይ ስለሚመጣው ውጤት መልካም እሳቤ ካለን መንገዱ ምንም ቢጎረብጥ ጉዟችን መልካም ይሆናል። አእምሯችን የእውነትን ዓለም ከሐሳብ ዓለም መለየት አይችልም። እናም ለራሳችን ነገ ያማረ እንደሆነ ካመንን ዛሬ ላይ ጉልበት ያገኛል፣ ዛሬ ላይ ይደሰታል። ሰውነትህን በእምነት ልክ መግዛትና መምራት ትችላለህ። ሀብታም መሆን ትፈልጋለህ? እንደምትሆን ማመን አለብህ። እንደማትወድቅ ስታምን መውደቅ ታቆማለህ። ደፋር መሆንን ስታምን ፍርሃት ይተናል። እውነታውን ዓለም መምራት ካለብህ ከውስጥ ከህሊና መጀመር አለብህ። ምክንያቱም ይህ ህሊና ወይም አእምሮ ነባራዊውን ዓለምህንና ህይወትህን ይቆጣጠረዋል። አብዛኛውን ትእዛዞችንም ከእነርሱ ትቀበላለህ። በአፍህ አልፈራም ማለት ብቻውን ለውጥ አያመጣም። እውነትም የምር እንደማትፈራ ህሊና ማመን አለበት። ፍርሃትህም ህመምህም ደስታም የሚመነጨው ከህሊና ውስጥ ስለሆነ ሁሌም ቢሆን ደስ ይለኛል ሳይሆን ይሆናል በል።
ጭንቅላት ምን ማሰብ እንዳለበት፣ ጠባይ ምን መሆን እንዳለበት፣ የህይወት ምርጫ ምን መሆን እንዳለበት የመወሰን ኃላፊነት በአንተ እጅ ላይ ነው። አዲስ አእምሮን መፍጠር ትችላለህ። አዳዲስ አስተሳሰቦችም አእምሮና ሰውነትህን ከትናንት ህመሞች ወደ ነገ ድል ይመሩሃል። እድልና እጣ ፈንታ በዘፈቀደ እንዳይመሩት ሐሳቦችህ ልክ እንደ ፕላሴቦ ነገ ጥሩ እንደሚሆን ሊነግሩ ይገባል። አሮጌውን ትናንትህን ሳይሆን አዲሱን ነገህን መኖር ጀምር። አእምሮህን እንደፈለግከው እንዲያስብ ማሰልጠን ይቻላል። በቀላሉ አይነን ጨፍነ ነገን በአይነ ህሊና ሳለው። የትናንቱንም አሮጌ ማንነትህን እንደ ጣልከው አስብ። አዲስ ሰው ነህ። ሁሌም ቢሆን ይህንን ጉዞ ስትጨርስ ምን እንደምትሆን፣ ምን ሊሰማ እንደሚችል ለራስህ ንገረው። ፍላጎቶችህና አትኩሮትህ ወደ አንድ መስመር አምጣቸው። ምን ትፈልጋለህ? ምንስ ማድረግ አለብህ? አእምሮህን ከፍላጎትና ከአትኩሮት ጋር አገናኘው። ፍላጎትህ ሲሳካ ደስታን፣ እርካታን እንደምታገኝ ታስባለህ? ሆኖም እርካታና ደስታ አሁን ላይ ካላጣጣምከው መንገድህ አስቸጋሪ ይሆንብሃል። በማሰብ ብቻ ሰውነትና አእምሮህን የደስታና የእርካታ ዓለም ውስጥ ማስገባት አለብህ። እናም ሰውነትህም አእምሮህም አዲሱን ህይወት አሁን ላይ እየኖሩት እንደሆነ ያምናሉ። የመጥፎ ሐሳቦችን ድምጽ በመቀነስና አእምሮህን በማሰልጠን አዳዲስ ሐሳቦችን ካንተ ውስጥ ማውጣት ትችላለህ። አእምሮ ውስጥ ሐሳቦች በኒውራል ሰርኪዩት አማካኝነት ተጭነው ይቀመጣሉ። የቀድሞና የድሮ መጥፎ ሐሳቦችን ደጋግመህ ማስታወስ ስታቆም ቀስ በቀስ እየደበዘዙ ይጠፋሉ፣ እየተሰበሩ ይሄዳሉ። አዲስና መልካም አስተሳሰቦችንም ደጋግመህ ስታስብ እነዚህን ሐሳቦች የሚሸከሙ አዳዲስ ኒውራል ሰርኪቶች ትገነባለህ። እነዚህ የሐሳብ ሰርኪቶች ነገ ላይ ሳይሆን ዛሬ ላይ ደስተኛ፣ ደፋር፣ በራሱ የሚተማመንና የሚያደርገውን የሚያውቅ ያደርጉሃል። አዲስ ዓለም፣ አዲስ እውነት ውስጥ ትገባለህ። ይህንን ስታደርግ አእምሮና ሰውነትህ አሁን ላይ ትናንትህን አያስታውሱም። ነገን እንዲያዩ፣ የነገውን ውበት ዓለምህን እንዲያስቡ ሆነዋል። ሐሳቦች ተግባር ሆነዋል። አንተ ለራስህ ፕላሴቦ ሆነሃል። አሁን የራስህ ፕላሴቦ መሆንህን በመጠቀም እንዴት በማሰብ ብቻ ለውጥ እንደምታመጣ ቀጥለን እንይ። ምዕራፍ 3 በማሰብ ብቻ ለውጥ ማምጣት ይቻላል። ታዋቂው ኮሜዲያን እንዲሁም የፊልም ተዋናይ ጂም ኬሪ በ1980ዎቹ የትወና ስራ ሊሰራ ወደ ሎስ አንጀለስ መጣ። ስራ ፍለጋም ያልኳተነበት የሎስ አንጀለስ ጎዳና ያልገረፈው የዳይሬክተር ፊት የለም። ስለ ወደፊቱ ማረጋገጫ እንዲሆነው አንድ አንቀጽ የተጻፈበት ወረቀት በኪሱ ይዞ ይዞር ነበር። ወረቀቷ ምን አይነት መልካም ሰዎችን እንደሚያገኝ፣ ምን አይነት አሪፍ የትወና ስራ እንደሚሰራ፣ ምን ያህል የተሳካለት ተዋናይ እንደሚሆን ታትታለች። ባገኘው አጋጣሚ ሁሉ ወንበር ላይ ተቀምጦ ሰማዩን በአትኩሮት ይመለከታል። ወረቀቷ ላይ ያሉትን ቃላትም ደጋግሞ በቃሉ ያነበንባቸዋል። ልክ ህልሙ እንደሆነለት ስዕላዊ ምስል ይከስታል። ለእርሱ በሐሳቡ የፈጠረው ዓለም እውነት እስኪመስለው ድረስ ያልማል። በመጨረሻም ከተቀመጠበት ተነስቶ ወደ ተከራየው ቤት ያቀናል። ይህንን ተግባሩን አዘውትሮ ያካሂድ ነበር። በአንድ ወቅት እንዲያውም ለራሱ የ10 ሚሊዮን ዶላር ቼክ ጽፏል። ቼኩ ላይ የተጻፈው ቀን ታንክስ ጊቪንግ 1995 ይላል። የክፍያው ምክንያት ላይም ፎር አክቲንግ ሰርቪስ ረንደርድ ለትወና አገልግሎት እየተከፈለ ይል ነበር። በ1994 ጂም ኬሪን ታዋቂ ያደረጉት 3 ፊልሞች ተለቀቁ። ኬሪ ልክ እንዳሰበው የ10 ሚሊዮን ዶላር ቼክ ተቀበለ። በሐሳቡ የሳለውንም ዓለም እውን አደረገው። ሚስጥሩ እዚህ ጋ ነው። ውጫዊ አካባቢ አንተ ላይ የሚያደርሰውን ጩኸት ጸጥ አሰኘው። ሰውነትህንም ከተገደበበት ድንበር በላይ ገፍተህ ኃያል አድርገው። በመጨረሻም ለዓለም ራስህን ለማስተዋወቅ አእምሮና አካልህን በአንድ ላይ እንዲሰሩ አድርግ። ያኔ ቁሳዊው ዓለም ቀድመህ ባለምከውና ለአእምሮ በነገርከው መንገድ መሆን ይጀምራል። ይህንን ሐሳብ ብዙ ሳይንሳዊ ጥናቶች ይደግፉታል። ሐሳቦችህ አእምሮ ውስጥ ያሉና ሰውነትህን የሚያዙትን ክፍሎች ያነቃቃሉ። አንድ ብርጭቆውን ከማንሳት በፊት ብርጭቆውን ስለማንሳት ታስባለህ። እጅህን የሚያዘውን የአእምሮ ክፍል ታነቃቀዋለህ። በሐሳብ የምትስላቸውና የምትገነባቸው ዕጣ ፈንታዎች ጠንካራና ያሰበውን ተግባር ላይ ለማዋል የሚዳክር የአእምሮ ስርዓትን እንድትገነባ ያደርገዋል። ምናልባት እነዚህ ጥናቶች ትኩረታቸው የሰውነታችንን ጥንካሬ ወይም የሰውነታችንን ቅልጥፍና ማጎልበት ላይ ነው። ሆኖም ስሜቶቻችንስ? በማሰብ ብቻ ደስተኛ፣ ደፋር፣ መልካም ሰው፣ አስተዋይ ወይም አዋቂ መሆን እንችላለን? ለሚገጥመን ፈተናዎች ጠንካራ፣ ተስፈኛና መልካም አሳቢ መሆንስ እንችል ይሆን? ቀጣዩ ምዕራፍ ለዚህ መልስ አለው። ምዕራፍ 4 አእምሮና እውነታ። የእውኑ ዓለም ማለት ሁላችንም የተስማማንበት ውሸት ነው። በአእምሯችን ውስጥ ያለው ዓለምና የእውኑ ዓለም አንድ አይነት ናቸው? የምታየው ቀለም፣ የምትሰማው ድምፅ፣ የቀመስከው ጣዕም፣ የሆነ ነገር ቆርጦ ያመመ ያሸተትካቸው መዓዛዎች ወይም
ሌሎች ስለ ዓለም የምታውቃቸው ነገሮች በሙሉ አንተ ጭንቅላት ውስጥ የተፈጠሩ እንጂ በእውነታው ዓለም ላይ ያልሆኑ እንደሆኑ ብታውቅስ? አይኖችህና ጆሮችህ እውነታውን አይነግሩህም። እውነታውንም ሊነግሩ አልተፈጠሩም። የስሜት ዋሶቻችን በአውሬ እንዳንበላ አሊያም ብርድ እንዳይገድለን ምክንያት ሊሰጡን ይችላሉ እንጂ የእውነታውን ዓለም ሊገልጹልን አልተፈጠሩም። እንዴት እናያለን? ቀለማትስ ከየት መጡ? ዓለም ላይ የእውነት ያሉና እውነት የሚመስሉን ነገሮች እውነታነታቸው ለእኛ ብቻ ነው። ቀለማትም በእውነታው ዓለም ውስጥ ወይንም ከጭንቅላታችን ውጭ አይገኙም። ሙሉ ለሙሉም የአእምሯችን ፈጠራ ናቸው። የተለያየ እርግብግቢት ወይም ፍሪኩዌንሲ ያላቸው የብርሃን ቅንጣቶች ቁስ አካል ላይ አርፈው ሲመለሱና ወደ ኤሌክትሮሜካኒካል ሲግናል ወይም መልእክት ተቀይረው በኦፕቲካል ወይም የእይታ ነርቭ አማካኝነት ወደ አእምሯችን ይደርሳሉ እና አእምሯችን የመጡት መልእክቶች ወደ ቀለምነት ይለወጣሉ። እናም አእምሯችን የመጡትን መልእክቶች ወደ ቀለም አይነት ይለውጣቸዋል። አዲስ ነገር መማር አዲስ የኒውሮን ግኝቶችን የሚፈጥር ከሆነ ትውስታ ማለት እነዚህን የኒውሮን ግኝቶችን ለረጅም ጊዜ ማቆየት ይሆናል ማለት ነው። እናም ትውስታ ማለት ለብዙ ጊዜ የቆየ የነርቭ ሴሎች ግንኙነት ማለት ነው። አዳዲስ የኒውሮን ግንኙነቶች ለብዙ ጊዜ ማቆየት ማለት አስተሳሰባችንን መቀየር ማለት ነው። አዳዲስ ሐሳቦቻችን አዳዲስ የነርቭ ሴል ግንኙነቶችን ይፈጥራሉ። አዳዲስ የነርቭ ሴሎች ግንኙነት ደግሞ ሰውነታችን አዳዲስ ኬሚካሎችን እንዲያመርት ያደርጉታል። አንድን ሐሳብ ደጋግመህ ስታስብና ስትኖረው ቀድሞ የተገነቡ የኒውሮን ግንኙነቶችን ታደምቃቸዋለህ። የትውስታ ቋትህም ውስጥ ለረጅም ጊዜ ይቆያሉ። ደጋግመህ ማሰብ አንድን የኒውሮን ግንኙነት ብቻ አያጠናክርም፣ ከዛ ይልቅ ሌላም ብዙ ተመሳሳይ ሐሳብ ያላቸውን ግንኙነቶችን ይፈጥራል። አዲስ ሐሳብ ባሰብክ ቅጽበት ግን አዳዲስ የነርቭ ግንኙነቶችን ትፈጥራለህ። አዳዲስ ኬሚካላዊ መልእክቶችን ወደ ሴሎች ትልካለህ። አዳዲስ ጂኖችን ታዳብራለህ። አዳዲስ ፕሮቲን ታመርታለህ። እናም ደግሞ አዲስ ህይወትንም ታገኛለህ። አዳዲስ ነገሮችን ደጋግመን ካላስታወስናቸው የተገነቡት የኒውሮን ግንኙነቶች ይፈርሳሉ፣ ትውስታችንም ይጠፋል። እናም ደጋግመን ለማስታወስ ስንሞክር እነዚህ አዳዲስ ግንኙነቶች አብረውን ይዘልቃሉ። ይህም ስለሆነ አዳዲስ ሐሳቦችን፣ ምርጫዎችን፣ ልማዶችን፣ እምነትና እውቀቶችን ዕለት በዕለት ማሳደግ ይኖርብናል። አዲሱንም የኒውሮን ግንኙነት ወይም ሐሳቦች እንድናምናቸውና እውነት እንደሆኑ አድርገን እንድንቀበላቸው ይረዳናል። እናም አዲስ ነገር ባለመማር ምክንያት ተመሳሳይ ሐሳቦችን ስታስብ፣ ተመሳሳይ ስሜቶች ሲሰሙ፣ አእምሮህ ተመሳሳይ የኒውሮን ግንኙነት መስተጋብሮችንና ጽንፎችን እየተጠቀመ ነው ማለት ነው። ሳታስበው በህሊና ውስጥ ውሎህን ይደግምብሃል። ተመሳሳይ ድርጊቶችንም እንድትፈጽም የሚያደርጉ የኒውሮች ግንኙነት በአእምሮ ውስጥ ተገንብቷል። ተመሳሳይ ቋንቋ ትናገራለህ። ተመሳሳይ የእጅ ጽሑፍ ትጠቀማለህ። ተመሳሳይ ፊርማ አለህ። ለሆነ ሰው ትላንት የነበረ አይነት ተመሳሳይ አመለካከቶችም ዛሬ ላይ አሉ። ስራህ ዛሬም በተመሳሳይ መልኩ ትሰራዋለህ። ዛሬም ፈሪ እንደሆንክ ታስባለህ። ዛሬም ድሃ እንደሆንክ ይሰማሃል። ዛሬም አልችልም ብለህ ታስባለህ። ወደድክም ጠላህም አዙሪት ውስጥ ነህ። ትናንትን ዛሬ ላይ ትደግመዋለህ እንጂ አዲስ ዛሬን እየጻፍክ አይደለም። ከዛሬ ጀምረ አዲስ ሰው መሆን ትችላለህ። አእምሮህ አዲሱን ማንነትህን በመለማመድ ማደስ፣ መቀየር ትችላለህ። በአጭሩ ለማየት እንደሞከርነው የአእምሮ አስተሳሰብ የድግግሞሽ ውጤት ነው። አንተ ደጋግመህ ያሰብካቸው ሐሳቦች ውጤት ነህ። ደጋግመህ አንድን ነገር ስታደርግ ድርጊቱን ለመፈጸም ማሰብ አይጠበቅብህም። ስትራመድ ቀኝ እግርህን ወይም ግራ እግርህን ላስቀድም አትልም። የስልክህን ፓስወርድ ስታስገባ ቆም ብለህ ለማስታወስ አትጥርም። ደጋግመህ የሰማኸውን ሙዚቃ ግጥም ሳታስታውሰው አፍ ላይ ይመጣል። ብስክሌት እየነዳ ፔዳሉን እንዴት ልምታ፣ ሚዛኔን እንዴት ልጠብቅ እያልክ አትጨነቅም። ያለምንም ጥረት ታካሂዳቸዋለህ። ሐሳቦችን ደጋግመህ ስታስባቸው የአእምሮህ ኒውሮኖች ግንኙነት ልክ እንደ ፊርማ ተመሳሳይ ይሆናል። ደጋግመህ ማሰብ ችግር የለውም፣ ነገር ግን ደጋግመህ የምታስባቸው ሐሳቦች ጤናማ ካልሆኑ ህይወት ሲኦል ይሆናል። በቁም ትሰቃያለህ። ንዴት፣ ብስጭት፣ ቁጣ፣ ጭንቀት፣ ፍርሃትና ሌሎችም መጥፎ ስሜቶች ይፈራረቁብሃል። መላ ህይወትም አንድ ሳጥን ውስጥ እንዳለ ጥንቸል ይሆናል። ከዛኛው ጫፍ ወደዚኛው ጫፍ መላተም እንጂ ሌላ አዲስ ለውጥ አታመጣም። ሳጥኑን ሰብረ መውጣት እንደምትችል እስካላመንክ ድረስ አዲስ ህይወት አትጀምርም። የትናንትና እስረኛ ትሆናለህ። ጥናቶች እንደሚያሳዩት አእምሮ አዲስ የተማረውን ነገር የመላመድና ሁኔታውን የመቀየር አቅም አለው። ለምሳሌ ሂሳብ ትምህርትን አዘውትሮ የሚያጠና ሰው ብዙ የኒውሮን ግንኙነቶች ለሂሳብ በተዘጋጀው የአእምሮ ክፍል ይዘረጋል። በተመሳሳይም ለዓመታት ሙዚቃን የተለማመደ ሰው ለቋንቋና ለጡንቻ ትኩረት የሚሰጠው የአእምሮ ክፍል ላይ ብዙ የኒውሮን መስመሮችን ይዘረጋል። ከታሰርክበት ድግግሞሻዊ ሰንሰለት ራስህን ነፃ ለማውጣት ማስተዋልና እውቀት ያስፈልግሃል።
ስለ ራስህና ስለ አካባቢ በጥልቀትና በማስተዋል መመርመርና ማወቅ ይኖርብሃል። አእምሮህን እንደ ባዶ ወረቀት አስበው። ምን ልትጽፍበት ትፈልጋለህ? አዲስ አስተሳሰቦችን ስታመጣ ህይወትህን በአዲስ መነጽር መመልከት ትጀምራለህ።